በዩክሬን ጦርነት የታዩ የአራቱ ሀገራት ሰባት አደገኛ መሳሪያዎች። አሜሪካና ራሽያ ጡንቻ የተለካኩበት መሳሪያ። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። የራሽያ ዩክሬን ጦርነት 80 ቀናት አልፈው ወደ 90ኛ ቀኑ እየተጠጋ ነው። በጦርነቱ የምዕራብ ሀገራቱ ለዩክሬን መሳሪያ በገፍ እያቀረቡ ሲገኝ፣ ምስራቅ ልዕለ ኃያል ራሽያም ዓለም ከዚህ በፊት ያላየው አዳዲስ አስደንጋጭ አቅም ያለው መሳሪያዎችን አውጥታ በጦር ሜዳ አሳይታለች። በጦርነቱ አሜሪካና ራሽያ በእጅ አዙር በጦር መሳሪያ ብልጫ አንዳቸው አንዳቸውን ለመቅደም ሲሯሯጡም ታይተዋል። ዓለም ታዲያ በዚህ ጦርነት የተነሳ ከአራት ሀገራት ጉያ የወጡ ሰባት አደገኛ መሳሪያዎችን ቆጥሯል። ጦርነቱን የምስራቅና ምዕራብ የጦር ጡንቻ ማሳያ የፉክክር ቤት ያደረጉትን መሳሪያዎች ለዛሬ ልናስቃኛችሁ ወደድን። አንድ ሁለት እያልን አደገኞቹን መሳሪያዎች ክስተታቸው ከተነገረበት መረጃ ጋር አጠናክረን ይዘናል። ታዲያ ዝርዝሩን ሲሰሙት ምን ነው ለሀገሬ በሆነ ብለው ቢመኙ አይፈረድም። አቅም ፈቅዶ ይሄ ቢኖረን ብለውም መምረጥ ይቻላል። መቼም ምኞት አይከለከልም። ሰሞነኛ መሰል ልዩ ጥንቅሮችን ለማግኘት ከሻቱ ሰብስክራይብ አድርገው ቤተሰባችንን መቀላቀልም ይፈቀዳል። እንግባው። በዩክሬን የታዩ የአራቱ ሀገራት ሰባቱ አደገኛ መሳሪያዎች እነሆ። አንደኛ፣ ራሽያ የተኮሰችው በዓለም ትልቁ ሞርታር። በዩክሬን ራሽያ እያደረገችው ባለው ጦርነት አንድ ለየት ያለና የብዙዎችን ቀልብ የሳበ ምስል ከሰሞኑ ሲዘዋወር ታይቷል። ነገሩ ሞርታር ነው። የራሽያ ጦር የታጠቀው በዓለም ግዙፉ ሞርታር፣ ራሽያ ታንክ መሰሉ ይህንን ሞርታር በጦርነቱ እየተጠቀመች መሆኑ የምስል ማስረጃ ወጥቶበታል። ሞርታሩ 2S4 ቱልፓን ይሰኛል። 240 ሚሜ ጥይት የሚተፋ አደገኛ መሳሪያ ነው። በዓለም ካሉ የዚህ መሰል መሳሪያዎች ከሁሉም የገዘፈው መሆኑ ታውቋል። በሌዘር ብርሃን ቴክኖሎጂ የሚመራው ይሄ ሞርታር የራሽያ ጦር በማሪፖል ከተማ እየተጠቀመበት መሆኑ ይገኛል። በራሽያ እጅ በወደቀችው የዩክሬኗ የወደብ ከተማ ማሪፖል አሁንም ጥቂት ሆነው የቀሩ የዩክሬን ወታደሮችን ከተደበቁበት የብረት ማምረቻ ፋብሪካ ወደ ምሽግነት ከለወጡት የመጨረሻ ይዞታቸው ለማስወጣት ራሽያ ይህንን መሳሪያ መዛለች። ታዲያ ዩክሬኖች እጅ ስጡ ቢባሉ ለመስጠት አሻፈረኝ ማለታቸው ነው የዓለም ትልቁ ሞርታር የታዘዘባቸው። ነገርየው ከምድር ወደ አየር የሚወነጨፍ የሚሳኤል ስርዓትም ነው። ከ290 እስከ 500 ፓውንድ ክብደት ያለው ፈንጂ ጠላት ያለበት ድረስ እነሆ እርግማን ብሎ ያደርሳል። 8 ተንቀሳቃሽ የጦር መኪና ላይ የተገጠመ 8 ኪሎ ሜትር ርቀት መተኮስ የሚቻለው ሲሆን፣ ታንክ መሰል ተንቀሳቃሽ የጦር መኪና ላይ የተገጠመ አስገራሚ አቅም ያለው ሞርታር ነው። በዓለማችን ትልቁና አደገኛው ሞርታር እንደሆነ የጦር ተንታኞችም ከሰሞኑ መስክረውለታል። ሁለተኛ፣ የገሃነመ መሳሪያ የተሰኘው TOS-1 ሌላኛው ከሰሞኑ የራሽያ ጦር በዩክሬን ጦርነት ከደበቀበት አውጥቶ ለዓለም ያሳየው መሳሪያ ነው። ራሽያ ሲኦል ውስጥ ተሰርቶ የተላከ ሲተኮስ በምድር ገሃነምም የሚመስል ውድመት የሚያስከትል ነው። አደገኛ መሳሪያ ነው። አሁን ይህንን መሳሪያ ራሽያ ዩክሬን ላይ እየተጠቀመችበት ትገኛለች። መሳሪያው TOS-1 ይሉታል። ማንም የሰለጠነ ወታደራዊ ኃይል መገንባት የሚፈልግ ሀገር ሊያገኘው የሚቋምጥለት መሳሪያ ነው። ከሚፈጥረው ውድመት የተነሳ ሲያዩት በራሱ ልብን የሚያሸብር ገጽታ አለው። አሸባሪው መሳሪያ የሚል ቅጽል ስም በዚህ የተነሳ አግኝቷል። ጠላትን የሚገድልበት መንገድ ለማንም አስደንጋጭ ነው። እዚህ ዓለም ላይ እሳትና ጭስ አንድ ላይ ያዳበለ፣ በምድር ላይ ሲኦል የወረደ የሚያስመስል ውድመት የሚከስት ለየት ያለ የጦር መሳሪያ ነው። ከሲኦል የመጣ የሚሉት ይህንን በማየት ነው። የሚሳኤል ተኳሽ ስርዓት ነው። ገና ብዙ አረሮችንና ፈንጂዎችን ማርከፍከፍ ከመቻል አቅም በላይ ነው። ዋናው አስፈሪ ገጽታው በእሳት ጠብሶ መግደሉ ነው። እሳት ተኳሽ በሚል ስምም ይጠራል። ይህ መሳሪያ በዓለም ሰባት ሀገሮች እጅ ላይ ብቻ የሚገኝ ነው። TOS-1 በአንድ ተኩስ ብቻ አንድ ፕሮፌሽናል የኳስ ሜዳ ስፋት ያለው ስፍራ እሳት ማልበስ ማንደድ ይችላል።
እሳትና ጭሱ በሜዳው ያለን ማንኛውንም ሰው አፍኖና አንድ ዶካ ህይወት ያሰናብታል። T-72 የተሰኘ ታንክ ላይ የሚቀመጥ መሳሪያ ሲሆን በአንድ ጊዜ 24 ቀዳዳዎች 24 ዙር 200 ሚሊሜትር ሮኬቶች ማስወንጨፍ ይችላል። እሳት እንዲፈጠር የሚተፋው አንዱ ፈንጂ 400 ፓውንድ ይመዝናል። የሚጠቀመው ፈንጂም ቴርሞባሪክ ይሰኛል። ማለትም ፈንጂው ከመሳሪያው ሲተኮስ በአየር ላይ እሳት የሚያቀጣጥል ኬሚካል የያዘ ነው። ይህንን ከሲኦል የመጣ ሲተኮስ ምድር ላይ ሲኦልን መከሰት የሚችል መሳሪያ ራሽያ በማሪፖል ከሰሞኑ ስትጠቀምበት ታይቷል። ሶስተኛ፣ መርከብ በአንድ ምት የሚያሰምጠው የአሜሪካ ቦምብ። የአሜሪካ አየር ኃይል GBU 31 B የተሰኘ ጸረ መርከብ የሆነ ቦምብ የማፈንዳት ሙከራ በሜክሲኮ ገልፍ ላይ ከሰሞኑ ማድረጉ ተሰምቷል። ነገርየው ለራሽያ ማስፈራሪያነት የታሰበ የአቅም ማሳያ ሆኖ ታይቷል። ራሽያ በዚህ የዩክሬን ጦርነት የምትኮራበትን ግዙፍ መርከቧን አጣለች። ታዲያ አሜሪካ ገና ምን አይተሽ ከፈለኩ ይህንን ለዩክሬን ሰጥቼ የባህር ኃይል መርከቦችሽን በአንድ ምት እንዲሰምጡ አደርጋለሁ ብላ ያስፈራራችበት መሳሪያ ሆኗል። ቦምቡ ለየት ያለና 910 ኪሎ ግራም የሚመዝን ሲሆን በአንድ ምት አንድን ግዙፍ መርከብ ማስመጥ የሚችል መሆኑ ተነግሯል። አሜሪካኖች ይህንን አዲስ ቦምብ ያረጀ ግዙፍ የጭነት መርከብ ላይ የሞከሩ ሲሆን በውጤቱም መርከቧ በአንድ ፍንዳታ ለሁለት ተሰንጥቃ በደቂቃዎች ውስጥ በሜክሲኮ ገልፍ ላይ ሰምጣለች። አሜሪካኖች ይህንን ሙከራ ያደረጉት ራሽያን ለማስፈራራት በማሰብ ነው ተብሏል። እንደሚታወሰው የራሽያ የኩራት ምንጭ የነበረችውና በሞስኮ ስም የተሰየመችው ሞስኮቭ መርከብ በዩክሬኖች በተተኮሱ ሁለት ሚሳይሎች ተመታ መስመጧ ለራሽያ እፍረትና የእልህ ምንጭ፣ ለዩክሬኖች ደግሞ ታላቅ ሀገርን የማንኮታኮት አቅም አለን የሚል ሞራል የሰጠ ክስተት ነበር። አሜሪካ ታዲያ ለራሽያ ይለይልሽ ስትል ግዙፍ መርከብን በአንድ ምት መቶ የሚያሰጥም ቦምብ እንዳላት አሳይታለች። ጂቢዩ 31 ቢ ቦምብ አሜሪካ ከሰራቻቸው እስካሁን ካሉ ጸረ መርከብ ቦምቦች ከፍተኛውና በማውደም አቅሙ ፈጣኑ ሆኖ ተመዝግቧል። ይህም ዓለም በዩክሬን ጦርነት ሰበብ ያየው ሌላኛው አደገኛ መሳሪያ ሆኗል። አራተኛ፣ የዩክሬን የነጻነት ትግል ተምሳሌት የሆነው መሳሪያ NLAW አንቲ ታንክ ሚሳይል አሁን የዩክሬን የራሽያ መከላከያ ትግል ላይ ልዩ ምልክት እየሆነ መታየት ጀምሯል። በመጀመሪያው ዙር የራሽያ ወታደራዊ ዘመቻ የራሽያ ታንኮች አስደንጋጭ ውድመት እንዲገጥማቸው እያደረገ ዩክሬን የራሽያ ታንኮችና ብረት ለበስ ተሽከርካሪዎች ማራገፊያ ሜዳ እስክትመስል ድረስ ይህ መሳሪያ ለዩክሬን ባለውለታ ሆኗል። እግረኛው የዩክሬን ጦር ይህንን በአብዛኛው በትከሻው ተሸክሞ ሲንቀሳቀስ ይታያል። መጀመሪያ ይህንን መሳሪያ ታቀርብ የነበረው አሜሪካ ስትሆን አሁን ላይ እንግሊዝና ስዊድን የመሳሪያውን ወጪ ከአሜሪካ ጋር መጋራት ጀምረዋል። ሳብ ቦፎርስ ዳይናሚክ የተሰኘው የጦር አምራች ይህንን መሳሪያ በዋነኝነት እያመረተ ለዩክሬን ጦርነት ፍጆታ እያቀረበ ይገኛል። መሳሪያው 28 ፓውንድ ክብደት ያለው ሲሆን በ20 ሜትር ውስጥ ቢተኮስ እጅግ ውጤታማ ነው። በ1990ዎቹ ውስጥ የዳበረው ይሄ መሳሪያ አሁን ለአጠቃቀም እጅግ ቀላል፣ በዓለም አቀፍ ዘመቻዎች ጭምር ብዙ ሀገራት ይዘውት የሚገኝ መሳሪያ ነው። ዋጋውም ብዙም ኪስ የሚጎዳ አይደለም። በቀላሉ ማንቀሳቀስ መቻሉ ሌላው ጥቅሙ ነው። አሜሪካ ከራሽያ ወረራ አንድ ወር ቀደም ብላ ይህንን መሳሪያ በሺዎች ለዩክሬን ስታመላልስ የነበረ ሲሆን አሁን ደግሞ የእንግሊዝ መከላከያ በከፍተኛ መጠን ለዩክሬን እያስታጠቀ ይገኛል። የእንግሊዝ መከላከያ የዚህን መሳሪያ በዚህ ጦርነት ያስገኘውን ውጤታማነት ያስጠና ሲሆን ከ600 በላይ የራሽያ ታንኮች የዚህ መሳሪያ ሰለባ መሆናቸውን ይናገራል። ከ30-40% የራሽያ ታንኮች በዚህ መሳሪያ ጉር ተሰርተዋል ብሏል። ታዲያ ለዩክሬኖች የጦርነት ተመራጭ መሳሪያ ሆኖ በትከሻቸው አንግተው በኩራት ሲንቀሳቀሱ የሚታዩበት የትግላቸው ልዩ ምልክት እስከ መሆን ደርሷል። NLAW ጸረ ታንክ ሚሳኤል ዓለም በዚህ ጦርነት ሰበብ አቅሙን ያደነቀው አንዱ መሳሪያ ሆኗል። አምስተኛ፣ ባለ ፓራሹቱ የራሽያ ቦምብ። የዩክሬኗ ምስራቃዊ ከተማ ካርኪቭ አሁን በራሽያ እጅ ነች። ታዲያ ከመያዟ በፊት የከተማው ከንቲባ አንድ አስገራሚ ማስጠንቀቂያ ለነዋሪዎቿ ተናግሮ ነበር። ይኸውም ለየት ያለ ቦምብ በራሽያ መከላከያ ወደ ከተማዋ እየወረወረ ከባድ ጉዳት ማድረሱ ነበር። ይህ ልዩ መሳሪያ ቦምብ ሲሆን ለየት ያደረገው ደግሞ የራሱ መንሳፈፊያ ፓራሹት ያለው መሆኑ ነው። ራሽያዎች ይህንን ቦምብ ወደ ከተማዋ እየላኩ ከፍተኛ ውድመት አድርሰዋል። የከተማው ነዋሪዎች በፓራሹት የሚንሳፈፍ ነገር ሲመ
ሲመለከቱ ቦምብ መሆኑን ተመልክተው እንዳይጠጉም ከንቲባው ማስጠንቀቂያ አስቀመጡ የደረሱበት ነበር። ቦምቡ ባየር ላይ ተንሳፈው መጥቶ ካረፈ በኋላ ቆይቶ የሚፈነዳ ነው። ፓራሹት ኖሮት የሚንሳፈፍ ቦምብ ከአየር ላይ እንደሚበተን ወረቀት አንድ ሰሞን ከተማዋን አስጨንቋት ነበር። በዚህ መሰል ቦምቦች ከተማዋ ብዙ ህንጻዎች ከጥቅም ውጪ ሆነዋል። ከንቲባው ያኔ ሲያስጠነቅቁ በፍጹም ይህንን ቦምብ እንዳትነኩት ብለው ነበር። ፓራሹት ያለው ቦምብ በዩክሬን ጦርነት ዓለም የተመለከተው ሌላኛው አደገኛ መሳሪያ ሆኖ ተቆጥሯል። ስድስተኛ፣ ሚስጥሩ ያልታወቀው የራሽያ ወታደራዊ ሳተላይት። አፕሪል 30 ራሽያ በጦር አቅም ብልጫ ሌላኛውን ደረጃ መጨበጧን ዓለም አብስራ ነበር። የወታደራዊ ሳተላይት ተኩሳ በህዋው ላይ በተሳካ ሁኔታ ማስቀመጥ የቻለች ሲሆን ከፕሌስቴክ ኮስሞድሮም ከሚሰኘው የራሽያ የጠፈር ምርምር ተቋም ማስወንጨፊያ መደላድል ነው ወታደራዊ ሳተላይቱ ወደ ህዋ የተላከው። አምጣቂው የራሽያ ኤሮስፔስ ኤጀንሲ ሲሆን ሳተላይቱ የመጠቀው አንጋራ 1.2 በተሰኘው የራሽያ ሮኬት ነው። የወታደራዊ ሳተላይት ብዙ ሀገሮች በጠፈር በምድር ዙሪያ ያላቸው ቢሆንም የራሽያን ለየት ያደረገው የተተኮሰበት ሮኬት ራሱ አዲስ ሞዴል መሆኑና ስኬታማ ሆኖ መጠናቀቁ ነው። ራሽያን በጠፈር ፉክክሩ ሌላ ሮኬት ያስጨበጣት ሆኗል። ወታደራዊው ሳተላይት ግን ለምን ወታደራዊ ዓላማ ሊውል እንደሆነ ሚስጥር ሆኖ ተደብቋል። ነገርየው የተለመደው አይነት የስለላ ሳተላይት ግን አለመሆኑን ራሽያ የተናገረች ሲሆን እውነተኛ አገልግሎቱን ራሽያዎች ከመናገር ተቆጥበዋል። አዲስ ቴክኖሎጂ እንደሆነ ብቻ ነው ይፋ ያደረጉት። በዚህም ምዕራባውያኑን ጭንቀት ውስጥ ገብተዋል። ለዚህ ምክንያት ራሽያ በዚህ ጦርነት ከጠፈር ወደ ምድር ጦርነት ማካሄድ የሚችል መሳሪያ በጦርነቱ መጀመሪያ ሰሞን ያሳየች መሆኗ ነው። የቀድሞ ከጠፈር ወደ ምድር ማጥቃት ከቻለ ይህኛው ምንድነው አስብሎ ምዕራቡን ዓለም አስጨንቋል። ዓለም በዚህ ጦርነት የተወዛገበበት ሌላኛው መሳሪያ ነው። ሰባተኛ፣ የራሽያ አስፈሪው ሚሳኤል ቁጥር 2። አህጉር አቋራጭ የሆነውና ከ12 በላይ የኒውክለር አረሮችን መሸከም የሚችለው የራሽያው ሰይጣን የተሰኘው ሚሳኤል በዩክሬን ጦርነት ተሞክሮ ዓለምን ያሸበረ ነበረ። ራሽያ አሁን ላይ የቀድሞ ቀጣይ ስሪት የሆነውን በቅጽል ስሙ ሰይጣን ቁጥር 2ን የተሻሻለውን ሞዴል ሙከራ አድርጋ አሳክታለች። ራሽያ በዚህም የፈረጠመ ጡንቻዋን የበለጠ አሳይታበታለች። ሚሳኤሉ ሳርማት በሚል የሚታወቅ ሲሆን ሃይፐርሶኒክ የሆነ ሚሳኤል ነው። ይሄ ማለት በዓለም አሁን ላይ ካሉ አህጉር አቋራጭ ሚሳኤሎች በፍጥነቱ ተወዳዳሪ የማይገኝለት ነው። የትኛውንም አይነት የመከላከያ ስርዓት ጥሶ መግባት የሚችል የሚያስቆመው የሌለ መሆኑ ሚሳኤሉን አስፈሪ አድርጎታል። ራሽያ ይህንን ሞክራ ማሳካቷን በገለጸችበት አጋጣሚ ፑቲን ስለ መሳሪያው የተናገሩት ነገር የሚሳኤሉን አደገኝነት ያጎላ ነበር። ጠላቶቻችን ለቀጣይ ትውልዶች ራሽያ ራሷን የምትጠብቅበት መሳሪያ ሲሉ አሞካሽተውት ነበር። በሳምንታት ውስጥ የራሽያ መከላከያ የተሻሻለውን ቁጥር 2 ሚሳኤሉን ተኩሶ ማሳካቱ ያስገረመ ሲሆን አሜሪካም የዚህ መሳሪያ ተመሳሳይ የሆነ ሱፐርሶኒክ ሚሳኤል ሙከራ አድርጋ አቅሙ እንዳላት አሳይታ ነበር። ሰይጣን 2 አህጉር አቋራጭ ሚሳኤል 15 የኒውክለር አረሮችን የሚሸከም ሲሆን እስከ 35000 ኪሎ ሜትር ርቀት በመብረር ማጥቃት ይችላል ተብሎለታል። ዓለም ከአንድም ቁጥር 2 ብሎ የራሽያን አቅም በዚህ ጦርነት ያየበት መሳሪያ ነው። እስኪ አንድ እንመርቅላችሁ። ስምንተኛ፣ የአሜሪካ አዲሱ ሚሳኤል። የአሜሪካው መከላከያ መስሪያ ቤት ከሰሞኑ አህጉር አቋራጭ ባለስቲክ ሚሳኤል ሙከራ ነበረኝ፣ ሆኖም ይሄ ነገር ከራሽያ ጋር ጠባጫሪነት እንዳይመስልብኝ ስል ሰርዤዋለሁ ሲል ከራሽያው ሰይጣኑ ጋር የሚፎካከር ሚሳኤል መስራቱን ተናግሮ ነበር። አሜሪካ ኤልጂኤም 30G የተሰኘውን አዲስ ትውልድ ክሩዝ ሚሳኤል ነው ሙከራ አድርጋ ያሳየችው። ይሄ ከራሽያ ጋር የሚፎካከረው የአሜሪካ ሚሳኤል በአንድ ጊዜ ብዙ ዋርሂድስ የያዘና እያንዳንዱ ዋርሂድ ለብቻው ተነጥሎ በተናጠል የተሰጠውን ኢላማ መምታት የሚችል ቴክኖሎጂ የዳበረበት ነው። በአንዴ ከመፈንዳት ይልቅ አናቶቹ ተነጣጥለው እያንዳንዳቸው ከ60 ኢላማ በላይ የሚመቱ ሆነው ነው የተሰሩት። 15000 ማይል በሰዓት የሚበር ሲሆን 60000 ማይልም መሸፈን ይችላል። ሚሳኤሉ በአንድ የጦር ግንባር ብቻውን አንድ እሱ ብቻ የግዙፍ ጦር አቅም መስሎ ጦርነት ለማካሄድ የሚያስችል ነው። አሜሪካ ይህንን በ2023 ወደ ጦርነት አስገባዋለሁ ስትልም ተደምጣ ነበር። ስምንተኛ ልዩ መሳሪያ አይሉም? ይህ የዩክሬን ጦርነት ካላቆመ ገና ብዙ የሚያሳየን የተደበቀ መሳሪያም ይኖራል። መቼም ጦርነቱ ይቀጥል ብለን አንመኝም። እናስ እንዴት አገኙት?
ሐሳብ አስተያየታችሁን ስጡን። እኛ ግን እዚህ እናብቃ። ጦርነት ሳይሆን ሰላምን ለምድራችን እየተመኘን እንሰነባበት። ሰላም በምድራችን ላይ ይስፈን። መሰናዶውን ከወደዱት ላይክ፣ ሐሳብ አስተያየት ካላችሁ ኮሜንት፣ መሰል መሰናዶዎችን ደርሷችሁ ሰብስክራይብ ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።